ዳኝነት የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ፕሮግራሙ በአማራ ራዲዮ እንዲሁም በአማራ ኤፍኤም ሁሉም ጣቢያዎች በጥምረት የሚቀርብ ሲሆን በፕሮግራሙ ዳኝነት የዜጎችን መብት ከማስከበርና የሕግ የበላይነትን ከማረጋገጥ አንጻር ያለው ሚና፣ የዳኝነት መሰረታዊ መርሆች፣ የዳኝነትና ነጻነት፣ የዳኝነትና ገለልተኝነት፣ የዳኝነትና ተጠያቂነት እንዲሁም በክልላችን ያሉ ፍርድ ቤቶች የዳኝነት አሰጣጥ ውጤታማ አፈጻጸሞችና ውስንነቶች ይገለጹበታል። ፕሮግራሙ ሁሌም በየሳምንቱ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን። ሰላም እንደምሰንብታችኋል የዝግጅታችን ተከታታዮች። የዳኝነት መሰናዷችን የአማራ ክልል ጠቅላይ ፍርድ ቤት በሚቀጥሉት ዓመታት በሕግ የበላይነት መረጋገጥና በዳኝነት ስራው ላይ የህብረተሰቡን አመኔታ ለማሳደግ ምን ሊሰራ ታስቧል ትኩረት ያደረግንበት ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ባክብሮት የጋበዝኳችሁ የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነኝ። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በአማራ ሬዲዮና ሁሉም ኤፍኤም ጣቢያዎች እየተዘጋጀ የሚቀርብላችሁ መሰናዶ ሲሆን ትኩረታችን የአማራ ክልል ጠቅላይ ፍርድ ቤት በሕግ የበላይነት መረጋገጥና ህዝቡ በዳኝነት ስራው ላይ አመኔታ እንዲኖረው ከማድረግ አንጻር ምን ምን ተግባራት ለመስራት ታስቧል በአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ከሆኑት አቶ ኃይለ ኢየሱስ ተስፋ ማርያም ጋር ነው ቆይታ ያደረግነው። የህዝብ አመኔታን ከማሳደግና ህብረተሰቡ የሕግ የበላይነት ላይ ያለውን አመኔታ ለማሳደግ በቅድ ደረጃ፣ በግብ ደረጃ፣ በተግባር ደረጃ ተደርድረው በርካታ ተግባራቶች ነው ያሉት። ስትራቴጂክ እቅድ በማውጣት ከ2013 እስከ 2022 ድረስ የስራ አመት የመሪ እቅድ በመውጣት በየአመቱ ደግሞ ከስትራቴጂ ቅዱ እየተቀዳ የሚወጣ በየአመቱ እየታቀዱ የሚሰራ ስራዎች ናቸው። በርካታ እቅዶችና ተግባሮች ናቸው ያሉት። ግን በአሁኑ ስለተያዘው ጉዳይ የመጀመሪያው ነጻና ገለልተኛ የዳኝነት አገልግሎት መስጠት ነው። ይህ ሲባል ምንድነው? ዳኞች ከውጫዊ ከውስጣዊና ከራሳቸው የግል አመለካከት ጭምር ነጻ ሆነ የቀረበላቸውን ጉዳይ ከቀረበላቸው ማስረጃና ከህግ አንጻር ብቻ በማየት ውሳኔ እንዲሰጡ የሚያስችል ነገር ተግባራቸውን እንዲወጡ የሚያስችሉ ዝርዝር እቅዶችና ተግባሮች ተለይተው እየተሰራ ያለበት ሁኔታ ነው ያለው። ለዚህም ነባር ህጎችን እና መመሪያዎችን ማሻሻል አስፈላጊ ሆኖ በመገኘቱ የህግ ማሻሻያ ስራዎች ተሰርተው በሚመለከታቸው አካላት ጸድቀው ወደ ስራ እንዲገቡ እየተደረገ ያለበት ሁኔታ ነው ያለው። በዋናነት የፍርድ ቤቱ ማቋቋሚ አዋጅና የዳኞች አስተዳደር ጉባኤ ማቋቋሚ አዋጁን ለማሻሻል ነው አሁን ለምክር ቤት የቀረበው። ይህን ተከትለው የወጡ ሌሎች ህጎች አሉ። የዳኞች የስነ ምግባርና ዲስፕሊን ደንብ በረቂቅነት ተዘጋጅቶ የሁለቱን አዋጆች መጽደቅ እየጠበቀ ያለበት ሁኔታ ነው ያለ። የጉዳዮች ፍትህ አስተዳደር መመሪያ እየተወጣ ነው ያለው። የዳኞች የስራ አፈጻጸም ምዘና መመሪያም በረቂቅነት ነው ያለው። እነዚህ ሁለቱ ህጎች በምክር ቤት ይጸድቁ ተከትለው የዳኞች የስነ ምግባር ደንብ፣ የጉዳዮች ፍትህ አስተዳደር መመሪያ፣ የዳኞች የስራ አፈጻጸም ምዘና መመሪያ፣ ቀጠሮ ፖሊሲ መመሪያዎች እነሱ በዚህ ረገድ ተከትለው የሚሄዱ ናቸው እና እነዚህ ህጎች በተለይ ሁለቱ የፍርድ ቤት ማቋቋሚያ አዋጁና የዳኞች አስተዳደር ማቋቋሚያዎቹ ዳኞች የዳኝነት ነጻነት በማክበር ነጻ የሆነና ከማናቸውም ተጽዕኖ ገለልተኛ በሆነ ሁኔታ ተግባራቸውን የሚያስፈጽምበትን ግዴታ የሚጥል ሌላው የውስጥ አካልና ውጭ አካል ብቻም ሳይሆን ራሱ ዳኛውም የዳኝነት ነጻነት ሊያከብር በሚገባበት ረገድ ይህን ተላልፎ ሲገኝ ሊያስጠይቅ በሚችል ረገድ ህጎቹ ተሻሽለው ለመጽደቅ እየጠበቁ ያሉበት ሁኔታ ነው። ስለዚህ አንዱ ይሄ ነው ከዳኝነት ነጻነት ጋር ተያይዞ ያለው። ሌላኛው የተጠያቂነት ስርዓትን አጠናክሮ መቀጠል ነው። በቅድ ተይዞ እየተሰራ ያለው የዳኝነት ስራ በጥብቅ ዲስፕሊን ስርዓት እንዲመራ የሚያስችል የስነ ምግባር ደንብ የቀድሞውን በማሻሻል አሁናዊ ነባራዊ ታውና ወደፊት ጠበቅብን ከሚገባው አግባብ የዳኞች የስነ ምግባርና የዲስፕሊን ደንብ ተሻሽሎ ረቂቁ ተዘጋጅቶ በተለይም የዳኞች አስተዳደር ጉባኤ ማቋቋሚ አዋጅን መጽደቅ እየጠበቀ ያለበት ሁኔታ ነው ያለው። በዚህ ረገድ ይሄ የዳኞች የስነ ምግባርና የዲስፕሊን ደንብ ዳኞች ነጻና ገለልተኛ የሆነ ዳኝነት እንዲሰጡ የሚያስችል ሆኖ የስነ ምግባር ጥሰት ተከስቶ ሲገኝ ተጠያቂ እንዲያደርጉ በሚያስችል ረገድ የወጣበት ሁኔታ ነው ያለ። ከዚህ ጋር ተያይዞ የመጀመሪያው ተግባር ከዳኛ የሚጠበቀውን የስነ ምግባር ሁኔታ ማሳወቅ ነው የመጀመሪያው ዓላማ። ዳኝነት የፍርድ ቤቶችን ተቋማዊና የአገልግሎት ተደራሽነት በማስፋት ረገድ ነው በቅርብ ተይዞ እየተሰራ ያለው። ይህም ማስፋት ባለጉዳዮች ጉዳያቸውን ወደ ፍርድ ቤት መምጣት በማያስፈልጋቸው ጉዳዮች ላይ ባሉበት ሆነው አገልግሎት የሚሰጥበት በሚያስችል ሁኔታ ነው እየተሰራ ያለው። ይህ እንደሚታወቀው ጊዜ ድካምንና ወጪን በመፍራት ባለጉዳዮች መብታቸውን ሊያስከብሩ ሲችሉ የሚቀሩበት ሁኔታ ያስቀራል ማለት ነው። ተደራሽነት በማድረግ ረገድ ይህን ማድረግ ነው። ይህም በተመለከተ በተዘዋዋሪ ችሎት፣ በምድብ ችሎቶች እና በፕላዝማ ችሎቶች ተደራሽነትን በተመለከተ በቅርብ ተይዞ እየተሰራ ያለበት ሁኔታ ነው ያለው። ማህበረሰቡ ግልጽ
የሆነ ፍሬታ የሚያቀርብበትን ስርዓት መድርጋት በረቂቅ ያለው የነጎሬት ሊንደም ማህበረሰቡ በዳኝነት አገልግሎቱ ላይ ያለውን ቅሬታ የሚያቀርብበት ግልጽ ስርዓት ተደርግቷል ማለት ነው። ሁለተኛው ተግባር ይሄ በቅድ የተያዘ በህግን በማውጣት ተግባራዊ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው። ሌላኛው በየደረጃው ባሉ ፍርድ ቤቶች የፍርድ መርማሪዎች አሉ። እነዚህ የፍርድ መርማሪዎች መደበኛ የምርመራ ስራ ይሰራሉ፣ ደራሽ ምርመራዎችን የሚያደርጋሉ። መደበኛ የምርመራ ማለት ምንድነው? ከተሰሩት መዝገቦች በዘፈቀደ እየመረጡ የውሳኔ ጥራትን ማየት። በዚህ ረገድ በየመዝገቦቹ ሊታረሙ የሚገባቸው የስነ ምግባር ግድፈቶች ታይተው በተገኙ ጊዜ ለሚመለከተው ለዳኞች አስተዳደር ጽህፈት ቤት ማቅረብ፣ ተገቢው ተመትርቶ የሚጠየቅ አካል ካለ እንዲጠየቅ ማድረግ፣ የሚታረሙ ደግሞ ነገሮች ካሉ እነሱም ደግሞ በዚህ ረገድ የተፈጠሙትን ነገሮች ለቅሞ በመያዝ ከዳኞች ጋር ውይይት በማድረግ በቀጣይ ለተሻለ ስራ ለመስራት የሚያስችል ሁኔታ ያለበት ሁኔታ ነው። ሌላኛው ደራሽ ምርመራ የሚባለው ጥቆማዎች ይቀርባሉ ለመርማሪዎች። በዚህ መዝገብ ላይ በእንዲህ አይነት ሁኔታ የተፈጸመ ተግባር አለ መርመርልን ብለው ይላሉ። ይህንን በተመለከተ በቅድ ደረጃ በደራሽ ምርመራ ወይም ጠቋሚዎች ይመርመሩልን ብለው ያቀረቧቸው ሁሉም መዝገቦች ይመረመሩ ይገባቸዋል በሚል በ100% ረገድ እየተሰራ ነው ያለ። ይመርመርልኝ ብሎ ጥያቄ የቀረባቸው መዝገቦች በበጀት ዓመቱ ተመርምረው ውጤት ያገኛሉ። ይሄ የተሰራበት ያለበት ሁኔታ ነው ያለው። ሌላው በየደረጃው በከፍተኛ ፍርድ ቤት ደረጃ የዞን የዳኞች አስተዳደር ጉባኤ የሚባል አለ። በጠቅላይ ፍርድ ቤት ደረጃ ደግሞ የዳኞች አስተዳደር ጉባኤ የሚባል አለ። እነዚህ በየራሳቸው ጥፋት ወይም ጥሰት ተከስቷል ተብሎ በቀረበ ጊዜና የሚያስጠይቁ ነው በተገኘ ጊዜ ተገቢውን ማስረጃ መሰረት በማድረግ ተገቢው እርምት የሚወሰድበት ስርዓት መዘርጋት ነው እና በየጊዜው የምናደርጋቸው ከምክር ቤት መለስ ምክር ቤት ከስንብት ጋር የተያዙ ጉዳዮች ከዳኘው ጋር ለምክር ቤት ይቀርባሉ። ያው በየጊዜው ምክር ቤት ስብሰባ ሲደረግ የሚታይ ሁኔታ አለ። ሌላው ደግሞ ከዚያ መለስ ደግሞ ከስንብት ውጭ ያሉት የገንዘብ ቅጣት፣ የጽሁፍ ማስጠንቀቂያ፣ የቃል ማስጠንቀቂያዎች በተመለከተ በየጊዜው እየተሰጠ ያለበት ሁኔታ ነው ያለ። ይህም ተጠናክሮ መቀጠል ያለበት ነው። ስለዚህ ከተጠያቂነት አንጻር በቅ ተይዞ ዝርዝር ተግባር ተቀጥሎለት እየተሰራ ያለበት ሁኔታ ነው ያለው። ተደራሽነትና የተቀላጠፈና ጥራት ያለው ፍርድ ከመስጠት አንጻርም ሊሰራ ታቅዷል የሚሉትን አቶ ኃይለ ኢየሱስ ጥራት ያለውና ፈጣን ያለው አገልግሎት መስጠት ነው። በዚህ ረገድ የሕግ የበላይነትንና ፍርድ ቤቱ ያለውን ታማኝነት እንትን ለማለት አንደኛው ይሄ ነው። ከዚህ ጋር ተያይዞ ጥራት ያለውና ፈጣን አገልግሎት ለመስጠት አንጻር አንዱ በቅድነት የተያዘው የእያንዳንዱ ፍርድ ቤት ውሳኔ የመጽናት የመሻርና የመሻሻል ምጣኔን የሚያሳይ ቀመር ተዘጋጅቶ በዚሁ አግባብ አንድ ፍርድ ቤት በሰጣቸው ውሳኔዎች ምን ያህሎቹ በፍርድ ቤት ታይተው ጸኑ፣ ምን ያህሎቹ ተሻሻሉ፣ ምን ያህሎቹ ተሻሩ በሚል ቀመር ወጥቶለት እየተለካ እየተሰራ ያለበት ሁኔታ ነው ያለ። ይህንም በየዓመቱ በምናደርጋቸው ግምገማዎች እያየን የማሻሻል ስራ እንዲሰራ እየተደረገበት ያለ ነው። ግልጽ የሆነ ቀመር ወጥቷል ማለት ነው። ምን ያህል ተሻሻለበት፣ ምን ያህል ጸና፣ ምን ያህል ተሻረ በሚለው ረገድ ማለት ነው። ጥራት ያለውና ፈጣን ያለው አገልግሎት ከመስጠት አንጻር አንድ ዳኛ በወር በዓመት ምን ያህል መዝገብ ሊሰራ ይገባዋል የሚለውንም ለይቶ በማውጣት በቅር ተይዞ በዚ ዋጋ ምን ያህል ተሰራ የሚለውን በተመለከተ ለምሳሌ በከፍተኛ ፍርድ ቤት ደረጃ ወደ 330 በዓመት አንድ ዳኛ ውሳኔ መወሰን አለበት የሚለው በከፍተኛ ፍርድ ቤት ደረጃ፣ በጠቅላይ ፍርድ ቤት ደረጃ፣ በወረዳ ፍርድ ቤት ደረጃ በዓመት ምን ያህል ሊሰራ ይገባል የሚለው በቅድ ተይዞ ተቀምጦ አፈጣጠማችን ምን ያህል ይሆናል የሚለው በየወሩ በየዓመቱ እየተለካ ተገቢውን የአፈጣጠም ግምገማ እየተደረገ የማሻሻያ ተግባሮችን የተጠናከረ የሚጠናከርበት የደከመው ደግሞ የሚታገዝበትን ሁኔታ መፍትሄ ሀሳቦችን እያመጣን እየሰራን ያለንበት ሁኔታ ነው ያለው። ከዚህ አግባብ አንድ ዳኛ በዓመት በወር ምን ያህል ይሰራል የሚለውን በተመለከተ አንድም እያንዳንዱ ዳኛ ቢያንስ ሊሰራ የሚገባው ልክ እንዲሰራ የሚያስችል ከመሆኑ በተጨማሪ በሌላ በኩል ደግሞ እንደ ተቋም ደግሞ በየፍርድ ቤቱ የሚቀርቡ ጉዳዮችን ከማጥራትና የጉዳዮችን መጨናነቅ ከመቀነስ አንጻር አሃዛዊ ሁኔታ ማስቀመጥ ቀጣይ ምን መስራት አለብን እያልን አፈጻጸማችን እያየን ማስተካከያ ነገሮች እንደሆነ የሚያስችል ነው እና በዚህ ረገድ አንድ ዳኛ ምን ያህል ሊሰራ ይገባል የሚለውን በቅድ ተቀምጦ እየታየ እየተገመገመ እየተሰራ ያለበት ሁኔታ ነው ያለው። የፍርድ ቤቶችን ስራና አሰራር ለህብረተሰቡና ለተገልጋዩ የማሳወቅ ስራም እየተሰራ መሆኑን አቶ ኃይለየሱስ ተስፋ ማርያም ቤቶችን ስራና አሰራር ለህብረተሰቡ እና ለተገልጋዩ ክፍል የማሳወቅ ተግባር ነው። አሁን ድረስ ባለው ሁኔታ ላይ ፍርድ ቤቶች የየለ ስራቸውን ከማከናወን ባለፈ ምንድን ነው እየሰሩ ያሉት፣ ስራቸው ምን ይመስላል የሚለውን በተመለከተ ለህብረተሰቡም ለሌላው የመንግስት አካልም በማሳወቅ ረገድ ይሄ ነው የሚባል ተግባር እየተፈጸመ አልነበረም። አሁን ግን በቅድ በተግባር ተይዞ የፍርድ ቤቶችን ስራ ለተገልጋዩ ማህበረሰብ እና ለሌላው መንግስት አካልም ማሳወቅ ይገባል በሚል ረገድ ሮ ማሻሻል እያመጣንበት ያለንበት እንትን ነው ብዬ ነው የማስበው። አሁን እናንተ ጋር እያደረግን ያለው አንዱ መገለጫው ይሄ ነው እና በቅድ ተይዞ መንግስታዊ ካልሆኑ አካላት ድጋፍ በመጠየቅ እየፈጸምን ያለንበት ሁኔታ ነው ያለ። የፍርድ ቤቶችን ተዋረዳዊ ትስስር ከማጠናከር አንጻርም ተሰራ የሚሉትን የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ይህንን የዳኝነት አገልግሎት ዘርፉን በተመለከተ አንዳንድ የህግ ማሻሻያዎችን በማድረግ አስቀድሞ በወጡት ስነስርዓት ህጎቻችን መሰረት በስር ፍርድ ቤት ይታዩ የነበሩ ጉዳዮች በይግባኝና በሰበር የሚታዩበት ሁኔታ ነው አንዱ። ሌላኛው ትስስርን በመፍጠር ረገድ ቀደም ሲል በአስተዳደራዊ ተቋማት የሚሰጡ አስተዳደራዊ ውሳኔዎች ነበሩ። እነሱን በተመለከተ በፍርድ ቤት ስርዓት መጥተው የሚያልፉበት መንገድ በግልጽ ያልተቀመጠበት ሁኔታ ነበር። በዚህ ረገድ በአስተዳደራዊ የተሰጡ ውሳኔዎች ላይ ዜጎች ወደ ፍርድ ቤት ጉዳያቸውን አምጥተው በተለይም በሰበር ሰሚ ችሎቱ የማሳረም ረገድ ችግሮች የሚፈጠርባቸው ሁኔታዎች ነበሩ። ይህን ለማረም አሁን በሚሻሻለው ህግ ላይ በዛን ፍርድ ቤቶች የሚሰጡ አስተዳደራዊ ውሳኔዎችን በተመለከተ የአስተዳደር ህጉ በልዩ ሁኔታ የሚታዩበትን ስርዓት ካላስቀመጠ በቀር በከፍተኛ ፍርድ ቤት በኩል በይግባኝ ታይተው ከዚያም ቅሬታ ካለው ተገቢውን ስርዓት ተከትሎ ወደ በሰበር የሚታዩበትን ስርዓት የመዘርጋት ስራ እየተሰራ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ
በበላይ ፍርድ ቤቶች በይግባይ በሰበር አይቶ የሚሰጧቸው ውሳኔዎች ለፍርድ ቤቶች ማሳወቅ ምንድነው የሚሆነው? አንዳንድ ጊዜ ከወረዳ ፍርድ ቤት፣ በከፍተኛ ፍርድ ቤት፣ በሰበር ጉዳዮች በይግባይና በሰበር ይታያሉ። በይግባይ በሰበር የሚታዩ ውሳኔዎች ምን ተባሉ? ተሻሻሉ? ጸኑ? ተሻሩ? የሚለውን የስር ፍርድ ቤት በማሳወቅ ረገድ አንዳንድ ክፍተቶች ነበሩ። ይህም በተመለከተ በበላይ ፍርድ ቤት በይግባኝም ሆነ በሰበር የሚታዩ ጉዳዮች ታይተው ውሳኔዎች ለስር ፍርድ ቤቶች እንዲተላለፉና የስር ፍርድ ቤቶች እንዲያውቋቸው ማድረግ ረገድ ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለ። ይህ በአንድ በኩል ያሉት ፍርድ ቤቶች ስህተታቸው ምን እንደነበረ አይተው ነገ የሚታረምበትን ሰፊ ሁኔታ ስርዓት ይፈጥራልና አግባብ የማስተሳሰር ስራ እየተሰራ ያለበት ሁኔታ ነው ያለው። ከዳኞች አስተዳደር ጉባኤ አንጻርም በከፍተኛ ፍርድ ቤት ደረጃ የዳኞች አስተዳደር ንዑስ ጉባኤ ይባላል። በጠቅላይ ፍርድ ቤት ደረጃ ደግሞ የዳኞች አስተዳደር ዋናው ጉባኤ አለበት። ይረገድ የዳኞች አስተዳደር በከፍተኛ ፍርድ ቤት ደረጃ የሚገኘው የዳኞች አስተዳደር ንዑስ ጉባኤ በምን ጉዳዮች ውሳኔ ይሰጣል፣ የጠቅላይ ፍርድ ቤቱ የሚገኘው ዋናው የዳኞች አስተዳደር ጉባኤ ምን ይሰጣል የሚለው ላይ ግልጽነት ይጎለው ነበር እስካሁን ያለው። አሁን እየተሻሻለ ባለው ህግ ላይ የማሻሻል ስራ እየሰራን ነው እና በሚሻሻለው ህግ ላይ የዳኞች አስተዳደር ንዑስ ጉባኤ ውሳኔ የሚሰጥባቸው ጉዳዮች በግልጽ ተለይተው ይግባኝ እስካልተባለባቸው ድረስ አሁን ስንከፍላቸው ንዑስ ጉባኤና አብይ ጉባኤ፣ በጠቅላይ ፍርድ ቤት በኩል ያለውን አብይ ጉባኤ፣ በከፍተኛ ፍርድ ቤት ያለውን ደግሞ ንዑስ ጉባኤ በሚል ነው ያየነው። ከስንብት ውጭ ባሉ ጉዳዮች ላይ የዳኞች አስተዳደር ንዑስ ጉባኤ በዞን የሚገኘው ማለት ነው የሚሰጣቸው ውሳኔዎችን በተመለከተ ንዑስ ጉባኤ ጽሕፈት ቤቱ ማለት ነው ወይም ተከራካሪ የተከሰሰው አካል ይግባኝ እስካላለባቸው ድረስ በራሱ የመጨረሻ ውሳኔዎች የሚሆኑበት ሁኔታ በግልጽ በማስቀመጥ የስንብትን በተመለከተ ግን በምክር ቤት ስለሆነ ስንብት የሚደረገው የስንብት የውሳኔ ሀሳብ ንዑስ ጉባኤው አይቶ ለአብይ ጉባኤ ይሰጣል። አብይ ጉባኤውም አይቶ የሚያሰናብት ነገር ከሆነ ለምክር ቤቱ የሚሰጥበት ሁኔታ አለ። ከዚህ መለስ ባሉ ጉዳዮች ግን ንዑስ ጉባኤው ባያቸው ጉዳዮች ላይ በይግባኝ የሚታርሙበት ስርዓት ውጭ በራሳቸው የመጨረሻ ውሳኔ እንዲሆኑ በዚህ ነገር ትስስር እየተፈጠረ ያለበት ሁኔታ ነው ያለው። ይህን እንግዲህ የዳኞች አስተዳደር ማቋቋሚ አዋጁ ሲጸድቅ ተግባራዊ የሚሆን ነው ማለት ነው እና በዚህ አግባብ ትስስሩን ለመፍጠር ጥረት እየተደረገ ያለበት ሁኔታ ነው ያለው። ፍርድ ቤቶች በፖለቲካ ተጽዕኖ ስር የመውደቃቸው ጉዳይስ ምን ይመስላል? ወደፊትስ ምን ሊደረግ ታስቧል? የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ኃይለየሱስ ተስፋ ማርያም በመርህና ተቋማዊውን በመንግስታዊ እሳቤ ደረጃ አዎ ፍርድ ቤቶች ከፖለቲካ ተጽዕኖ ስር ያልወደቁ ሊሆኑ ይገባል ነው በእሳቤ ደረጃ። በተግባር ያለውን ነገር ስንመለከተው ግን በአንድ በኩል እያንዳንዱ ዳኛ በሚሰጣቸው ውሳኔዎች ከፖለቲካ እሳቤ ነፃ ነው ወይ፣ በሌላ በኩል ከወቅታዊ ጉዳዮች ጋር በተያያዘ ወይንም ደግሞ ከመንግስት ጋር ከፖለቲካ ጋር ግንኙነት አላቸው በሚባሉ ጉዳዮችን በተመለከተ ሌላኛው የመንግስት አካል በፍርድ ቤቶች ረገድ የተጽዕኖ ድርሻ ምን ያህል ነው የሚለውን ማየት ያስፈልጋል ማለት ነው። በተለይ ከመንግስት ጋር የያዙ ጉዳዮች ወቅታዊ ጉዳዮች ለቀደም ሲል በነበረው ከቀይ ሽብር ጋር በተያያዘ አሁን ደግሞ በምናያቸው በተለያዩ ሁኔታዎች ወቅታዊ ሁኔታዎች አስቸኳይ ጊዜ አዋጅ ሲወጣ በሱ ረገድ የአስቸኳይ ጊዜ አዋጅን አፍታ የሚነሱ ጉዳዮች በቅርብ ጊዜ የምናያቸው የህግ ማስከበር በሚል መንግስት በሚያደርጋቸው እንቅስቃሴዎች ጋር የተያያዙ ጉዳዮች ከሽብር ከተለያዩ ሁኔታዎች ጋር የተያያዙ ጉዳዮችን በተመለከተ በተለይ በስር ፍርድ ቤቶች በወረዳና በከፍተኛ ፍርድ ቤት ደረጃ ተጽዕኖዎች ያሉት ለመሆኑ በተለያዩ ሁኔታዎች ሪፖርት ይደርሰናል፣ መረጃ ይደርሰናል። እንዲህ አይነት ሁኔታዎች አሉ። እነዚህን ዳኞቻችን ተቋቁመው እንዲሰሩ ሌላው የመንግስት ባለድርሻ አካልም ከዚህ ተጽዕኖ ነጻ በሆነ ሁኔታ ተግባር እንዲያስፈጽም ተገቢው ጥረት እያደረግን ነው። በተለይም በስር ፍርድ ቤቶች ሰራ ባለበት ሁኔታ ከዚህ የጸዳ ነው ብለን ማለት አንችልም። ትልቅ ስራ ይጠበቅብናል ማለት ነው። በዚህ ረገድ አንዳንዱ ዳኛ ከፖለቲካዊ ተጽዕኖ ነጻ ሆኖ ይወስናል ወይ? የሚዲያ አጠቃቀማችን በራሱ የሚነግረን ነገር አለ። በፖለቲካዊ በሆኑ ጉዳዮች ላይ ዳኞች በዚህ ረገድ አስተያየት እየሰጡ ባሉበት ሁኔታ ፖለቲካዊ ጉዳዮችን ሲመለከቱ ነጻ ናቸው እንደነት ሰዎች የሚለውን በተመለከተ ጥያቄ ውስጥ ያስገባል ማለት ነው። በዚህ ረገድ እያንዳንዱ ዳኛ ከፖለቲካ ሀሳቤ ጭኖ ማለት አይደለም፣ ግን የፖለቲካ ሀሳቤው በሚያቸው ጉዳዮች ላይ ተጽዕኖ እንዳያሳድሩ በማድረግ ረገድ ተገቢውን ክትትል በማድረግና በዚህ ረገድ የሚፈጸሙ ችግሮችን በተመለከተ ከሚመለከታቸው ወይም በዘርፉ ሌላ ሙያ ባላቸውን ሰዎች በመጠቀም ስልጠና እያደረግን መሻሻሎች እየተደረገ ያለበት ሁኔታ ነው ያለው። በተለይ ከሚዲያ አጠቃቀም ጋር ተያይዞ ያሉትን ከፍተኛ ለውጥ የተገኘበት ሁኔታ ነው ያለው ማለት ነው። እና በዚህ አግባብ ከፍተኛ ስራ ይጠብቃል ከዳኛውም ከተቋማትም ማለት ነው። ተጠርጥረው የተያዙት ሰዎች መብት አከባበርና በፍርድ ቤት ዋስትናቸው ከተጠበቀ በኋላ የሚሰጠው ምላሽ ምን ይመስላል? አቶ ኃይለየሱስ የተያዙ ሰዎችን በተመለከተ በዋስ የመለቀቅና ያለመለቀቅ ሁኔታ ፍርድ ቤቱ በዋስትና ይለቀቁ ብሎ ባለ በኋላ ፖሊስ እነዚያን ሰዎች ለቃለሁ አልለቅም ዕጣ ገባዎች የሚገባበት ሁኔታዎች አሉ። እነዚህም እንግዲህ የሚያመላክተው ነገር አለ፣ የተጽዕኖ ጉዳዮች አሉ ማለት ነው። እና በዚህ ረገድ የፍርድ ቤት ውሳኔ ካልተከበረ የፍርድ ቤቶች መኖር ዋጋ አይኖረውም ማለት ነው። የህግ የበላይነት የሚባለውን ጉዳይ ማህበረሰቡ በህግ የበላይነት የማመን ሁኔታው የተሸረሸረ ይሆናል ማለት ነው። እና ጠንካራ መንግስትን መመስረት አይቻልም ማለት ነው። ስለዚህ የፍርድ ቤት ውሳኔዎች መከበር አለባቸው። የፍርድ ቤት ውሳኔዎች የሚሻርበት የራሱ ስርዓት አለው። የፍርድ ቤት ተቋማት በወረዳ ፍርድ ቤት፣ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት አደረጃጀቱ ሲቀመጥ ስህተቶች ሲኖሩ የሚታረሙበት ስርዓት ማስቀመጥ ነው። ስለዚህ ስህተቶች ሊኖሩ ይችላሉ ተብለው የተቀመጠ ስርዓት አለ እና በዚህ ስርዓት ተከትሎ ከማሳረም ይልቅስ በጉልበት ከፍርድ ቤት ትእዛዝና ውሳኔ ውጭ በጉልበት የፍርድ ቤት ውሳኔዎች እንዳይፈጸም የሚደረግበት በርካታ ሁኔታዎች አሉ። በተለይ ከፖሊስ ጋር ተያይዞ ፍርድ ቤት ፍርዱ አልፈጸምለት ሲል ፍርዱን የሚያስፈጽመው በፖሊስ ነው የሚያስፈጽመው እና በዚህ ረገድ በተለይ ከፖሊስ ጋር ተያይዘው የሚሰጡ ትእዛዞችን በተመለከተ ራሱ ፖሊስ ፍርድ ቤቱን አግዞ እንዲፈጸምለት ማድረግ ሲችል በራሱ ጉዳይ ላይ ሲሆን ደግሞ ማረሚያ ቤት በፖሊስ ላይ ይሄ ፖሊስ
ድርጊት በዚህ ረገድ በፈጸመው ጥፋት ወደ ማረሚያ ቤት እንድቅጣት ሲፈጸም ፖሊሱ ቅጣቱን ሳይፈጽም የሚቀርበት ሁኔታዎች አሉ። ስለዚህ ማህበረሰቡ ምን ያምናል ማለት ነው በዚህ ረገድ እና ከፍተኛ ችግሮች አሉ። እነዚህም በተመለከተ የሚመለከታቸው አካላት የፍርድ ቤት ውሳኔዎች የሚሻሩበት የራሳቸው ስርዓት ስላላቸው እነሱን ስርዓቶች ተጠቅሞ ከማሳረም ውጭ የፍርድ ቤቶችን ውሳኔዎች መሸርሸር በሀገራችን ወይም በክልላችን ያለውን በማህበረሰቡ በኩል ያለውን የህግ የበላይነት ፍርድ ቤቶች ላይ ያለን የህዝብ አመኔታንም ያሳጣል ማለት ነው። አጠቃላይ መንግስትንም ማህበረሰቡ አያምንም ማለት ነው። የፍርድ ቤቶችን ውሳኔ ማስፈጸም ረገድ ፍርድ ቤት መወሰን ነው፣ አልፈጸም ሲል የአስፈጻሚውን እገዛ ነው የሚጠይቅ። ከፍተኛ ክፍተቶች ይታያል። ተገቢውን ክትትልና ጥረት እያደረጉ መታረም ይገባቸዋል። የሚመለከታቸው አካላትም ይህን የሚሰሙም በተለያዩ ሁኔታዎች መረጃው የሚደርሳቸውም አካላት የፍርድ ቤትን ውሳኔ በማክበር ረገድ ተገቢውን ጥረት ማድረግ አለባቸው የሚል በዚህ አጋጣሚ መልዕክት ማስተላለፍ ነው የምፈልገው። ፍርድ ቤቶች ከአጋር አካላት ጋር ያላቸው ቅንጅታዊ አሰራርና የህግ የበላይነትን ከማስፈን አንጻር ወደ ፍርድ ቤት የሚመጡ ተገልጋዮች የፍርድ ቤት ማህበረሰብ በተከራካሪነት በማስረጃ ሰጭነት ወይም ደግሞ በምስክርነት የሚቀርቡ ናቸው። እነዚህም በተመለከተ ስለዚህ በተከራካሪነት በማስረጃ ሰጭነት በምስክርነት የሚቀርቡ አካላት ሁሉ የፍርድ ቤት አጋር አካላት ናቸው ማለት ነው። ማህበረሰቡ ለፍርድ ቤቱ አጋር አካል ነው። ተከራካሪ ሆኖ ይቀርባል፣ ምስክር ሆኖ ይቀርባል፣ ማስረጃ የሚሰጥበት ሁኔታዎች አሉ። ጠበቆች ለፍርድ ቤት አጋር አካላቶች ናቸው። በዚህ ረገድ ፖሊስ፣ አቃቤ ህግ፣ መሬት አስተዳደር፣ የከተማ የገጠር መሬት አስተዳደር፣ የኦዲት ቢሮ ኦዲትን በተመለከተ ሆስፒታሎች፣ ከወንጀል ጋር የተያያዙ የአእምሮ ምርመራን በተመለከተ ስራና ከተማ ልማት፣ በተለይ ከማንዴት ጋር የተያያዙ ግምቶች፣ ልጅታዎች፣ ከኮንስትራክሽን ጋር የተያያዙ ጉዳዮች በተመለከተ እነዚህ ከፍርድ ቤት ጋር አጋር አካላት ብለን የምንላቸው ናቸው። በዋናነት የፍርድ ቤት አጋር አካላት ጋር በተያያዘ ያለው ሁኔታ በተመለከተ እንግዲህ የፍርድ ቤት ውጤታማነትና ፍጥነት በእነዚህ አጋር አካላት በሚሰጡት ማስረጃ፣ በሚያቀርቡት ክርክር፣ በሚሰጡት ምስክርነት ጥራትና ብቃት ይወሰናል ማለት ነው። ስለዚህም በተመለከተ ወረዳና በከፍተኛ ደረጃ እስካሁን ድረስ ተግባራዊ እየተደረገ ያለ የፍትህ ማሻሻያ ስርዓት እና የጉድኝት አገልግሎት የሚባል በጠባቡ ጉድኝት ፖሊስ፣ ማረሚያ ቤት፣ ፍርድ ቤት፣ አቃቢ ህጉ ነው የሚያዩት። የፍትህ ማሻሻያ የሚባል ደግሞ ከዚህም ከፍ ያሉ የመንግስት አካላት ያሉበት ፍርድ ቤትን ጨምሮ ያሉበትን ተግባራዊ እያደረጉ ያሉበት ሁኔታዎች አለ። በጠቅላይ ፍርድ ቤት ደረጃ በዚህ ረገድ ይህን የሚባል የሆኑ ጉዳዮች ሲመጡ እነሱን በተመለከተ እንዲህ አይነት ጉዳይ ተከስቷል በሚል በሀይር ሌብል ከመነጋገር ባለፈ በተደራጀ አግባብ እስካሁን እየተሄደ ያለበት ሁኔታ የለም። ይህን ለማስተካከል ወጥነት ባለው ሁኔታ ላይ ከወረዳ ፍርድ ቤት ጀምሮ እስከ ጠቅላይ ፍርድ ቤት ድረስ ባሉት ደረጃ የፍትህ አካላት የጋራ የምክክር መድረክ በሚል አንድ የመግባቢያ ሰነድ በሱ ረገድ ረቂቁ ተዘጋጅቶ ይህንን ረቂቅ በማጽደቅ ወደ ተግባር የምንገባበት ሁኔታ እየጠበቅን ያለንበት ሁኔታ ነው ያለበ። ይሄ እንደተጠበቀ ሆኖ ግን አጋር አካላት በተለይ ጠበቆችን በተመለከተ፣ በተለይ ፖሊስ በተመለከተ፣ አቃቢ ህግ በተመለከተ ወሳኝ ሚና አላቸው ማለት ነው። በዚህ ረገድ ጠበቆች ለፍርድ ቤት የፍትህ ቤተ መቅደስ ካህን ናቸው። ጠበቆች ትልቅ ሚና አላቸው። ተገቢ ጥራት ያለው ውሳኔ በመስጠት አንጻር በርካታ ሁኔታዎችን እንሰማለን። እንግዲህ እንደ ማህበረሰብ ጠበቆች ጉዳዩን ወደ ፍርድ ቤት ይዘው ሲመጡ ምን ብለው ነው ይዘው እየመጡ ያሉት? በእርግጥም የያዝኩትን ጉዳይ በዚህ ረገድ አምጥቼ እረታለሁ ነው ወይንስ ደግሞ ማውቀው ዳኛ አለኝ እንዲህ አረጋለሁ፣ ለዳኛ ይህን አረጋለሁ፣ ለዳኛ ይህን እሰጣለሁ? የጥብቅና ስራ በድለላ የሚሰራ ስራ አይደለም፣ ሙያዊ አገልግሎት ነው። የጥብቅና አገልግሎት በሂደት ላይ አገልግሎት በመስጠት ኢንሲደንታል የሚገኝ ጥቅም ነው እንጂ እንደማናቸውም ንግድ ዋጋ ወተህለት እንደዚህ ለትርፍ ምናምን የተቋቋመ አይደለም። በዚህ ረገድ እና አሁን ያለውን ነባራዊ ሁኔታ ስናየው እንደሱ ነው ወይ? ማስታወቂያ መስራት እንኳ ክልክል ነው በዚህ ረገድ። ስለዚህ አገልግሎቱን ፈልጎ የሚመጣው ሰው በእርግጥም የህግ የበላይነት መሰረት አድርጎ ያቀረብኳቸውን ክርክርና ማስረጃዎች ህግ መሰረት አድርጎ ያስወስንልኛል በሚል ረገድ የሚመጣበት ስርዓት በመዘርጋት ረገድ ትልቅ ሚና ይኖራቸዋል ማለት ነው። ፖሊስም አቃቢ ህግም በተመሳሳይ ሁኔታ ማለት ነው። ፖሊስ ምርመራውን በአግባቡ መርምሮ የተጣራ ማስረጃ ዞለት ካልመጣ አቃቢ ህግ ተገቢውና ትክክለኛውን ክስ የመስረት ብቃቱ ያን ያህል ይሆናል ማለት። በአቃቢ ህግ በኩል የቀረበው ክስ ጠንካራ ማስረጃ ያለበት ክስ ካልሆነ ወደ ፍርድ ቤት ሲመጣ በሚፈለገው መጠን አጥፊዎች የሚቀጡበት፣ ሌላውም ከነሱ የሚማርበትን ነገር የሚያስገኝ ውሳኔ ይሰጣሉ የሚለው አጠያቂ ይሆናል ማለት ነው። ማስረጃ የሚሰጡ አካላትን በተመለከተ ማስረጃ ይሰጣሉ። መሬት አስተዳደር ማስረጃ ይሰጣል። ስራና ከተልማት ኦዲተር ይሰጣሉ። አሁን ከመሬት ጋር የተያዘውን ብንነሳ ከመሬት ጋር ከይዞታ ጋር የሚነሱ ክርክሮችን በተመለከተ ዋነኛውና ትልቁ ማስረጃ መሬት አስተዳደር የሚሰጣቸው ማስረጃዎች ናቸው። እነሱ ማስረጃዎች በተዛባ ሁኔታ ከመጡ የሚሰጠው ውሳኔም የተዛባ ይሆናል ማለት ፍርድ ቤቱ ያን ማስረጃ መሰረት ስለሚያደርግ ማለት ነው። እና በዚህ ረገድ ለፍርድ ቤቶች ለሚሰጡት ውሳኔ ጥራትና ብቃት አጋር አካላት በተከራካሪነትም ሆነ በምስክርነትም ሆነ በማስረጃ ሰጥነት የሚሰጧቸው የሚሳተፉበት ጥራትና ደረጃ ወሳኝ ነው። ስለዚህ ከዚህ አግባብ ትልቅ ሚና ይኖራል ማለት ነው። ስለዚህ የአጋር አካላት ሚና በተመለከተ በዚሁ አግባብ ተገንዝቦ ለፍርድ ቤቶች ጥራት ያለው እና ብቃት ያለው ውሳኔ ከመስጠት አንጻር ትልቅ እገዛ ማድረግ ይገባቸዋል ነው። ፍርድ ቤቶች ለዳኝነት ስራ ምቹ ከማድረግ አንጻር ተጀምሮ የሚሉትንና ወደፊት ምን ሊደረግ ይገባል የሚሉትንም የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ኃይለ ኢየሱስ ተስፋ ማርያም ፍርድ ቤቶች ከሶስቱ የመንግስት ክንፎች አንዱ የመንግስት ክንፍ ወይም አንዱ የመንግስት አካል ነው። ይህም በተመለከተ ከአሰራር አንጻር ፍርድ ቤቶች በግልጽ ዳኝነት የመስጠት ግዴታ በህገ መንግስት ግልጽ ችሎት በግልጽ ችሎት ማስቻል በግልጽ ዳኝነት መስጠት ህገ መንግስታዊ ግዴታቸው። ይህም በተመለከተ ምን ላይ ነን ያለነውን የሚለውን በተመለከተ እንዲያው ሩቅ ሳንሄድ እዚህ ባህር ዳር ከተማ ወረዳ ፍርድ ቤት እና ያሉን የጠቅላይ ፍርድ ቤትን ጭምር ብናያቸው ከጥራትም ከመጠንም ከስፋትም አንጻር ለአገልግሎቱ
በቂ ያሉንበት ሁኔታ ነው ያለው። የፍርድ ቤቶችን ለአገልግሎት ምቹ በማድረግ ረገድ ፍርድ ቤቶች መገንባት ከቅርብ ጊዜ ወዲህ የተጀመረ ነው። በተለይ ከ2008 ዓ.ም ጀምሮ ነው እንግዲህ በከፍተኛ ፍርድ ቤት ደረጃ ግንባታዎች በፕሮጀክት ደረጃ ተቀርጸው ግንባታ እየተደረገ ያለበት። ሰሜን ሸዋ ላይ ወደ 2003-2004 ዓ.ም የተገነባበት ሁኔታ አለ። ከ2008 ዓ.ም በኋላ ግን በስፋት በከፍተኛ ፍርድ ቤት ደረጃ በቂ ችሎት ወይም ግልጽ ችሎት ማስቻያ በሚያስችል ረገድ ግንባታዎች እየተገነቡ ያሉበት ሁኔታ ነው ያለ። ወረዳ ፍርድ ቤቶችን ስንመለከት ግን በርካታ ወደ 192 ኖት ወረዳ ፍርድ ቤቶችን ጨምሮ 192 የፍርድ ቤት ተቋማቶች አሉ። እነዚህም በተመለከተ በዶሳሳ ቤት ውስጥ የፍርድ ቤቱን ክብርና ሞገስ ብቻም ሳይሆን የተገልጋዩ ማህበረሰብ ክብርና ሞገስ በማይመጥን ልክ ያሉበት ሁኔታዎች ናቸው ያሉት። በፈራረሱ ቤቶች፣ ቆርቆሮ በቆርቆሮ ባሉ ቤቶች ይህ ነው በማይባልበት ሁኔታ ነው ያለው። ይህም በተመለከተ እንግዲህ የፍርድ ቤት ግንባታን በተመለከተ በቅርብ ጊዜ የተጀመረ ስለሆነ ይህም በተመለከተ ሁሉም ጉዳዮች መንግስት በጀት ሊፈጸሙ የሚችሉ ሆኖ አላገኘናቸውም እና የአስር ዓመት ስትራቴጂክ እቅዳችን ባወጣንበት ጊዜ በዚህ 10 ዓመት ከ2013-2022 ባሉት የጠቅላይ ፍርድ ቤቱንና የቀሪ ከፍተኛ ፍርድ ቤቶችን አሁን 5 ቀሪ ከፍተኛ ፍርድ ቤቶች አሉ ግንባታ ያልተገነባባቸው ግን የሚፈልጉ እነዚህና 5 ከፍተኛ ፍርድ ቤቶችና ጠቅላይ ፍርድ ቤቱን በተመለከተ በመንግስት በጀት በዚህ 10 ዓመት ውስጥ በቂ የሆነ የማስቻያ ስፍራ ያላቸው ምቹ አገልግሎት የሚሰጡ የፍርድ ቤት ግንባታዎችን የሚገነባበት ሁኔታ። የወረዳ ፍርድ ቤቶችን በተመለከተ ግን በአካባቢው መንግስትና በህብረተሰብ ተሳትፎ ለማሰራት በቅድ ተይዘን እየተንቀሳቀስን ያለ ነው። በወረዳ ፍርድ ቤት ደረጃ ሙከራዎች አሉ። አሁን ተሳቢ ዳኞች፣ የወረዳ ተሳቢ ዳኞች እና የከፍተኛ ፍርድ ቤት ዳኞች ከኛ ጋር በመነጋገር በሚያደርጉ ስራዎች በተወሰነ ረገድ በተለይም ከአካባቢ መንግስት ጋር በመነጋገር ግንባታዎች በጀት እየተመደበላቸው የሰሩበት ሁኔታና በጎደል ደግሞ ማህበረሰቡ በጉልበትም ጥሬ ዕቃ በማቅረብ ረገድ ተሳትፎ እያደረገ ያለባቸው ሁኔታዎች አሉ። ይህን አጠናክረን መቀጠል ይገባናል ነው የሚል እንግዲህ ከተነሱት ዋና ዋና ጥያቄዎች አንጻር ወደፊት ትኩረት ያስፈልጋቸዋል የሚሉትንም ጠይቀናቸው የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት እንዲህ ሲሉ ያብራራሉ። የመጀመሪያው ጉዳይ መንግስት ማለት የሶስቱ አካላት ጥምር መሆኑ የህግ አውጪው፣ የህግ አስፈጻሚውና ተርጓሚው ድምር እንደመሆኑ መጠን ሌሎች የመንግስት አካላትም ሆኑ ማህበረሰቡ ፍርድ ቤቶችን ወይም የዳኝነት አካሉን እንዳንዱ የመንግስት አካል መሆኑን በመገንዘብ ተገቢውን ድጋፍና አገልግሎት መስጠት አለባቸው። ፍርድ ቤት የሚሰጣቸው ውሳኔ አንዱ የመንግስት አካል የሰጣቸው ውሳኔ ነው። የመዳኘት እና ውሳኔ የመስጠት ስልጣን ለፍርድ ቤቶች ነው የተሰጠው። በዚህ ረገድ ሌላው የመንግስት አካል ይህንን የማስፈጸም ግዴታና ኃላፊነት አለበት ማለት በዚህ ረገድ ለዚህ ማህበረሰቡ ሌላው የመንግስት አካልም ፍርድ ቤቱ የሚሰጣቸው ውሳኔዎች አንዱ የመንግስት አካል የሰጣቸው ውሳኔዎች ናቸው። እነዚህ ውሳኔዎች እስካልተሻሻሉ እስካልተሻሩና መፈጸም ይኖርባቸዋል ማለት ነው። በዚህ ረገድ ማህበረሰቡ ሌላው የመንግስት አካልም ተገቢውን ትብብርና እገዛ ማድረግ የመንግስታዊ ግዴታ ነው። ይህን ግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። ሶስቱ የመንግስት አካል ሲቋቋሙ ፍርድ ቤቶች አንዱ እንደመሆናቸው መጠን ይህንን ማክበር በፍላጎት ብቻ ሳይሆን እንደ ግዴታ መወሰድ ይገባዋል ማለት ነው። በዚህ ረገድ የማግለል ነገሮች ይታያሉ። አንዳንድ ጊዜ ፍርድ ቤትን እንደ ሌላ አካል የማየት የፍርድ ቤት ተቋማትም ራሳቸው እንደ አንድ የመንግስት አካል ያለማየት በአጠራር ረገድ እንኳ መንግስት እንዲያደረገን ነው የሚሉት። በአጠራር ረገድ ሌላው የመንግስት አካል ነው መባል ያለበት። የመንግስት አካላት የሚባሉ ሶስቱ ስለሆኑ ፍርድ ቤት፣ የዳኝነት አካሉ፣ ህግ ተርጓሚውን፣ ህግ አስፈጻሚው ነው። መንግስት የሚባሉት እነዚህ ናቸው። ስለዚህ ፍርድ ቤት ሌሎችን እንኳ ሲገልጽ መገለጽ ያለበት እኔም ስገልጽ ሌላው የመንግስት አካል ነው ማለት ያለብኝ። መንግስት ካልኩማ የሶስቱም ጥምረት ነው ማለት ነው። እና ይሄ ኢቨን ከፍርድ ቤቱ ማህበረሰብ ራስን እንደ መንግስት ያለ ሌላው የመንግስት አካልና ማህበረሰቡ ሳይሆን ራሱ በፍርድ ቤት ውስጥ ያሉት አካላትም ራስ እንደ መንግስት ያለ መቁጠር ሁኔታዎች አሉ። ይሄ አንዱ ተተምሮበት ይህን ማድረግ ያስፈልጋል ማለት እንደ አንድ የመንግስት አካል ተቆጥሮ የሚፈጸምበት ሁኔታ መኖር አለበት። ሁለተኛው የፍርድ ቤቶችን የዳኝነት አሰጣጥ ጥራትና ውጤታማነት የሚወሰነው ከሚቀርቡ ክሮች ከሚቀርቡ ማስረጃዎችና ከሚሰጡ ምስክርነት ቃል አንጻር ነው። ጥራቱ ነው። ዳኞች የሚቀርብላቸውን ጉዳዮች የሚወስኗቸው ክርክሩን ማስረጃው መሰረት አድርገው ነው። ዳኛ በግል የሚያውቀውን ጉዳይ እንኳ ጨምሮ መወሰን አይችልም። ስለዚህ ማህበረሰቡ ይህን መገንዘብ ያስፈልገዋል ማለት ነው። ፍርድ ቤት ሂደት ላይ የፍርድ ቤት ዋና ስራው ትክክለኛ የሚባለውን እውነት ማፈላለግ ነው። እነዚህን እውነቶች የሚያፈላልጋቸው ግራቀኙ በሚያቀርባቸውን ክርክሮች መሰረት አድርጎ ከተከራካሪ ወገኖች በመጠየቅ በሚያገኘው እውነት፣ ከማስረጃዎች በሚያገኘው እውነት፣ እነዚህ መሰረት አድርጎ ነው ውሳኔ የሚወስነው እና በዚህ ረገድ የሚቀርቡ ተከራካሪዎች የሚያቀርቧቸው የክርክር ጥራት እና ብቃት ማስረጃ ሰጪ የመንግስት አካላትም ሆነ ተከራካሪ አጠቃላይ ወገኖች ጠበቆችን ጭምር የሚያቀርቧቸው ክርክሮችና ጥራቶች የፍርድ ቤትን የጥራት ውሳኔ የሚወስኑ ስለሆነ በዚህ ረገድ ክርክሮችን ማስረጃዎችን በጥራት የሚቀርቡበት ሁኔታ በተመለከተ ሁሉም ባለድርሻ አካላት ሚና ከፍተኛ መሆኑን እያንዳንዱ አካል ግንዛቤ መውሰድ ያለበት መሆኑን ማስገንዘብ እወዳለሁ። ተከራካሪም ማስረጃ ሰጪም አካል ማለት ነው። ማህበረሰብ፣ ጠበቃ፣ የመንግስት የሚመለከታቸው አካላቶች ሁሉ ይህን ማድረግ አለባቸው። በዚህ ረገድ ፍርድ ቤት የሚሰጠው ውሳኔ ከቀረበ ማስረጃና ክርክር አንጻር ነው የሚሰጠው ውሳኔ።
የፍርድ ቤት ውሳኔ ምን ወሰነ የሚባለው የሚታወቀው ፍርድ ቤቱ ሲወስን ነው የሚታወቀው። ፍርድ ቤቱ ውሳኔ ሲወስን ያኛው ተከራካሪ ወገን እንዲህ እኮ ሊወስን እኮ አይገባው ነበር የሚለውን የሚያውቀው ከተወሰነ በኋላ ይሆናል። እንዲህ ሲሆን ፍርድ ቤት እኮ እንዲህ ሆኖ ወሰነብኝ ብሎ የፍርድ ቤቱን ውሳኔ ከማብጠልጠል ይልቅ የሚጠቅመው ስርዓቱን ጠብቆ ማሳረም ነው የሚጠቅመው። እና የተደረጉ ስርዓቶች ተጠቅሞ ማሳረም በአንድ በኩል ፍትሐዊ ውሳኔ እንዲሰጥ ያደርጋል፣ በሌላ በኩል ደግሞ የተሳሳቱ ፍርዶች ታርመው ነገ እንዳይደገሙ ዳኞችን በዚህ ነገር ትምህርት የሚወስዱበት ሁኔታዎች ይኖራሉ። ስለዚህ የፍርድ ቤቶችን ውሳኔዎች ማክበር ያስፈልጋል። ስህተት ነው ተብሎ በታመኑ መጠን ደግሞ በበላይ የማሳረም ሁኔታን የመከተል ሁኔታ ያስፈልጋል። ሌላኛው ከዚህ ጋር ተያይዞ ከጥራትና ውጤታማነትን መሰረት ተደርጎ በሚሰጡ ጉዳዮች ላይ ማንሳት የምፈልገው ነገር ምንድን ነው? ጉዳዮች በገፍ ወደ ፍርድ ቤት የሚመጡበት ምክንያት ምንድን ነው? ትንሹ ትልቁን ጉዳይ ወደ ፍርድ ቤት ይመጣል። ለምንድን ነው የሚሆንበት ሁኔታ የሚለውን እንደ ፍርድ ቤትም ሌላው የመንግስት አካልም እንደ ማህበረሰብም ማሰብ ያስፈልገናል ማለት ነው። ትንሹ ትልቁ ለምን ይመጣል? በአንድ በኩል እንግዲህ የነበረን ዋጋና ሴት ጉዳዮችን በርቅ በሽምግልና የመፍታት ባህልና ሴታችን ከፍ ያለና የዳበረ ነበረ። ይህም በተመለከተ አሁን ባለው ሁኔታ ላይ በእኔ እምነት በገፍ የሚመጡበት ሁኔታዎች ምንድን ነው ብዬ ሳስብ፣ አንዱም ጉዳያቸውን ከፍርድ ቤት ውጭ አማራጭ በሆኑ የሙግት መፍቻ ስርዓቶች የመፍታት ችግር ስለሆነ ሌሎች የመንግስት የሚመለከታቸው የመንግስት አካላትን ማህበረሰቡን ይህም በተመለከተ እነዚህ የሽምግልናና የእርቅ ስርዓታችን ዳብረው በዚህ ሊፈቱ ያልቻሉና የተመረጡ ጉዳዮች ብቻ ወደ ፍርድ ቤት የሚመጣበትን ሁኔታ መፍጠርና ምቹ ሁኔታ መፍጠር ያስፈልገናል ማለት ይህ ሲሆን የተመረጡ ጉዳዮች ብቻ ወደ ፍርድ ቤት ሲመጡ በተወሰኑ ጉዳዮች ላይ ፎከስ በማድረግ ፍርድ ቤቶች ጥራት ያለው ውሳኔ እንዲሰጡ ያስችላቸዋል ማለት ነው። ሌላኛው እንደ ፍርድ ቤት እኛ ደግሞ መስራት ያለብንና አሁን እየሰራን ያለ እየተሻሻለ ባለው የፍርድ ቤት ማቋቋሚያዎች ላይ ሁሉም ጉዳዮች መደበኛውን የክርክር ስርዓት ከሚከተሉ ይልቅስ የተወሰኑት ጉዳዮች በተመረጡ ጉዳዮች ወደ መደበኛውን ክርክር ከመከተላቸው በፊት በፍርድ ቤት መር የእርቅ ስርዓትን መከተል በእርቅ የሚያልቁትን የድርድር ስርዓቶች መፍጠር ሲመጡ ጉዳዮቹ ወደ መደበኛውን ከመከተላቸው በፊት የፍርድ ቤት መር የእርቅ ስርዓትን በመከተል የተወሰኑና የተመረጡ ጉዳዮች መደበኛውን ጉዳይ ከመከተላቸው በፊት በእርቅ የሚያልቁበትን ስርዓት መዘርጋት ያስፈልጋል በሚል አሁን የተሻሻለ ባለው በፍርድ ቤት ማቋቋሚያዎች ላይ የገባበት ሁኔታ አለ። እሱ ሲፈርቅልን እሱን በተመለከተ ራሱን የቻለ ጋይድላይን ወይም መመሪያ እናወጣለን። ፍርድ ቤት መር የእርቅ ስርዓት አፈጻጸም መመሪያዎች ወጥተው እሱን የሚዳኙ ዳኞች የሚቀጥሩበት ሁኔታና ተግባራዊ የሚሆኑበት ሁኔታ ማመቻት ያስፈልገናል። ይሄን ለመስራት ጥረት እያደረግን ያለ ነው። ህጎቹ ጸድቀው ሲወጡ ወደ ተግባር የምንሄድበት ነው። ግን እንደ ማህበረሰብ ደግሞ እንደ ሌላው መንግስት አካልም ታስር ይገባዋል ማለት ነው። በተለይ ይሄ የእርቅና የሽምግልና ስርዓታችን አጠናክረን መቀጠል ያስፈልገናል። ሌላኛው ሀሰትን ጠል የሆነ ማህበረሰብ ማፍራት ያስፈልገናል ማለት ነው። ወደ ፍርድ ቤት የሚመጡ ተገልጋዮች ጉዳያቸው በማስረጃ እና በህግ እንዲወሰንላቸው ነው እና ህጉ እንዳለ ሆኖ ወደ ህግ ከመድረሱ በፊት ፍሬ ነገሮች የሚጣሩት በማስረጃ ነው። በዚህ ረገድ ሀሰተኛ ማስረጃና ሀሰተኛ ምስክር በበዛበት ሁኔታ ላይ በሚጠበቀው ልክ ተገቢውን ውሳኔ መስጠት አይቻልም። እውነታው ማህበረሰቡ የሚያውቀው ሁኔታ ሌላ፣ ፍርድ ቤቶች የሚወስኑት ውሳኔ ሌላ ይሆናል። ለምን? የሚመጡትን ማስረጃዎች መሰረት አድርጎ ስለሚወሰን ማለት ነው። በዚህ ረገድ ሀሰትን ጠል የሆነ ዜጋን በማፍረት ረገድ ለነገ ለምን የምንተወው ሳይሆን ዛሬ ጀምረን የምንሰራው ወደኋላ ያለው የመጣንበት ችግራችን እንዳለ ሆኖ ዛሬ ጀምሮ ግን በቤተሰብ ረገድ ወላጆች፣ የሃይማኖት ተቋማት፣ ትምህርት ቤቶች፣ የስነ ምግባርና የጸረ ሙስና ተቋማት፣ ሌሎች ጉዳዮች የሚመለከታቸው የመንግስት አካላት ጭምር የሀሰት ጠል የሆነን ዜጋ ሀሰት ጠል የሆነ ሲቪል ሰርቫንት በማዘጋጀት ረገድ ከፍተኛ ሚና አለን። በተለይ ቤተሰብና የሃይማኖት ተቋማት ከቤተሰብ ስለሚመሰረት ማለት ነገ የሚመጣው በሲቪል ሰርቫንቱ ውስጥ የሚገባው ፈጻሚው አካል የሚሆነው የማስረጃ የሚሰጠው አካል ከቤተሰብ የሚወጣው ስለሆነ በቤተሰብ ረገድ ሀሰትን ጠል እውነትን አፍቃሪ ሀገር ወዳድ የሆነ ዜጋን በማፍራት ረገድ እነዚህ የጠቀስናቸው አካላት ትልቅ ትኩረት መስጠት አለባቸው ነው የምለው። ይህንን ለነገ ሳንል ከዛሬ ጀምረን እያንዳንዳችን በቤታችን መንግስት የትምህርት ስርዓቱ በመቅረጽ አንጻር መምህራኖችን በዚሁ ረገድ ተግባር ከፍተኛ ሚና ይኖራል ማለት ነው። ትውልድ የሚቀረጥባቸው ተቋማት በተመለከተ እና ይህን ተግባር መፍጸም አለብን ነው የምለው። መገናኛ ብዙሃኖች ከፍርድ ቤቶች ጋር እንዲሁም ፍርድ ቤቶች ከመገናኛ ብዙሃን ጋር ምን መስራት አስበዋል? የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ኃይለ ኢየሱስ ተስፋ ማርያም፣ እውነት ነው ፍርድ ቤት ተቋም ከፍተኛ የሆነ የማህበረሰብ አገልግሎት የሚሰጥበት ነው ተቋም ነው። ስለዚህ በዚህ ረገድ ሚዲያዎችን በተመለከተ አንዱ ማህበረሰብ አቀፍ አገልግሎት መስጠት ማለት የፍርድ ቤቶችን ተግባር ለማህበረሰቡ በማሳወቅ ረገድ ከፍተኛ ሚና መኖር ይገባዋል ማለት ነው። ይሄኛ መግዛት የምናደርገው እንደጠበቀ ሆኖ መደበኛ ፕሮግራም ተቀርጾለት የፍርድ ቤቶችን ስራ ለማህበረሰቡ በማስተዋወቅ ከፍተኛ ሚናውን ሊወጣ ይገባል የሚል እምነት አለን። ሌላኛው ደግሞ የፍርድ ቤትን ጉዳዮች መልካም ጎናቸው ምንድን ነው፣ በድክመት የሚታይባቸው ምንድን ነው፣ ተግዳሮታቸው ምን ይመስላል የሚለውን በተመለከተ በማጥናትና በእውነትም ገንቢ በሆነ ሁኔታ ላይ ዘገባዎች መዘጋጀት ያስፈልጋቸዋል ማለት ነው። እንኳንስ ሁለት ተከራካሪ ወገኖች በዚህኛውና በዚያኛው ቁመው ክርክር አድርገው ውሳኔ የሚሰጥ አካል እንዲሁ ስራ የራሱን እንኳ በራሱ እየተመራ የሚሰራ ሰው እንኳ ችግሮች፣ ስህተቶች ይፈጸሙ ይሆናል። እንዲህ አይነት ነገሮች ሲኖሩ የፍርድ ቤትን በተመለከተ የሚታረሙበት የራሳቸው ስርዓት መኖሩን ራቸውን በተመለከተ ደግሞ ምን እንደሚመስል ችግሩ የት ላይ ነው እንዴት እንቅረፈው በሚል ዘገባዎች መሰራት አለባቸው። አንዳንድ በቅርብ ጊዜ የምናያቸው ማመላከቻዎች አሉ። በተለይ ጉዳይን መሰረት ያደረጉ ዘገባዎች ሲሰሩ በሚዲያ ላይ
ጉዳይ መሰረት ያደረጉ ዘገባዎች ይሰራሉ። ባለጉዳዮች ለመጠየቅ ባለጉዳዩን ቀርበህ ትጠይቀው፣ ያ ባለጉዳይ ከራሱ አንጻር ነው የሚነግርህ ማለት ነው። እንዲህ በሆነ ጊዜ ያ ባለጉዳይ መልካም ነው በማለት ያቀረበውም ይሁን በመጥፎ ረገድ ያቀረበውም ይሁን ከእሱ ጉዳይ ጋር የተያያዘ ስለሆነ ይህንን ይዞ ወደ ሚዲያ ቀጥታ ከማቅረብ በፊት ጉዳዩ ላይ የእናንተ ሚዲያ ሰዎች በጉዳዩ ላይ ከኬዙ ላይ መግባት እሱ ላይ ከባለ ጉዳዩ የሚያገኙትን ፋይሉ ላይ የሚያገኙት ነገር መሰረት አድርገው ደግሞ የሚመለከታቸውን ዳኞች ወይም ኃላፊዎችን በማነጋገር ሚዛናዊ የሆነ ሁኔታ ይዞ መቅረብ አስፈላጊ የሚሆንበት ሁኔታ አንዳንድ ጉዳዮች አመላካች ጉዳዮች አሉ። በዚህ ረገድ ምዕራብ ጎጃም ላይ የተነሳውን ጉዳይ በተመለከተ ሁለት ባለ ጉዳዮች አስተያየት ተጠየቁ። ጉዳያቸውን መሰረት አድርገው ነው ምላሽ ሰጡት። ይህን በተመለከተ ይህን እንዳለ ከማቅረብ ጉዳዩን ይህን የዘጋቢው አካል ወይም ሚዲያው አካል ወደ ጉዳዮች መግባት የሚሉት ነገር እውነት ነው ወይንስ ምን ላይ ነው የሚለው ለራሱ ግንዛቤ ወደ ጉዳዮቹ መግባት፣ እሱ መሰረት አድርጎ ደግሞ የተቋም ኃላፊዎችን ጠይቆ ትሪያንጉሌት ማድረግ ሲቻል በሁለት ሰዎች እና በተወሰኑ ሰዎች የተሰጡትን ነገር አጠቃላይ ሁኔታ እንደሚያሳይ በማድረግ ዘገባዎችን ማድረግ የፍርድ ቤቱን ነባራዊ ሁኔታ የሚገልጽ የማይሆንበት ሁኔታዎች አሉ። ስለዚህ ይሄ ልክ ዝም ብሎ ስህተት ፈላጊነት አይነት ነገር ሳይሆን ገንቢ፣ በእርግጥም ፍርድ ቤቶች ከፍተኛ የሆኑ በርካታ ነገሮች አሉ። ከቴክኖሎጂ አጠቃቀም አንጻር፣ ከአገልግሎት አንጻር የባለጉዳዮች እርካታን በተመለከተ ጥናት አስጠንተናል። እኛ አሁን ባስጠናነው ሳይንሳዊ ጥናት የጎንደር ባጠናነው ሳይንሳዊ ጥናት 65% እርካታ አለ ተብሏል። 35% ጉድለት አለ። ከፍተኛ ጉድለት ከሆነ ጉድለት በተመለከተ እነዚህ እንዴት አድርገን እንቅረፋቸው? ችግር የለበት ተቋም አይደለም፣ ችግሮች ይኖራል። ስለዚህ የሚፈቱበት ሁኔታውን አብሮ የሚዲያው አካልም የሚመለከታቸውን አካሎች ሚዛናዊ በሆነ ሁኔታ ዘገባዎችን ማቅረብ አለበት። ይህን እያደረግን ከሄድን ጠንካራ ፍርድ ቤት ባለበት አገር ሁሉ ጠቅላላ መንግስታት ይኖራሉ፣ ጠንካራ ማህበረሰብ ይኖራል። ስለዚህ ረገድ ጉልበተኛው፣ ባለስልጣኑ፣ ሀብታሙ ከድሃው ከደካማው መንግስት ካልሆነው ጋር የሚያከራክረውን ክርክር የሚመጣው የመጨረሻው መውጫ በር ፍርድ ቤት። ስለዚህ ጠንካራ የምናደርጋቸው ፍርድ ቤቶችን በእውነትም ችግር ብለን እና በምናያቸው ነገሮች ላይ ችግሮቹን አይተን እንዴት እንፍታቸው የሚል ላይ ትኩረት እያደረግን ሚዲያው የመፍትሄ ሀሳቦች በማቅረብና በዚህ ረገድ እነዚህ ለመፍትሄዎቹ ትጋት በማድረግ ረት ከሰራን የተሻለ ነገር መስራት እንችላለን የሚል ነገር ነው ያለኝ። እንግዲህ የዛሬው የዳኝነት መሰናዷችን ትኩረት ያደረገው የህግ የበላይነትን ከማረጋገጥና ህዝቡ በዳኝነት ስራው ላይ አመኔታው እንዲያድግ ከማድረግ አንጻር እንዲሁም የፍርድ ቤቶችን ስራና አሰራር ለህብረተሰቡና ለተገልጋዩ ከማሳወቅ የፍርድ ቤቶችን ተዋረዳዊ ትስስር ከማጠናከር ከዳኞች አስተዳደር ጉባኤ አንጻር የሚሻሻሉ ጉዳዮችና ፍርድ ቤቶች በፖለቲካ ተጽዕኖ ስር እንዳይወድቁና በህብረተሰቡ ዘንድ ያላቸው አመኔታ እንዳይወርድ እንዲሁም ተጠርጥረው የተያዙ ሰዎች መብት አከባበር ጋር የተያዙትን ጨምሮ እንዲሁም ፍርድ ቤቶች ከአጋር አካላት ጋር ያላቸውን ቅንጅታዊ አሰራር ክፍተቶችና ወደፊት ሊደረግ የታሰቡትና ፍርድ ቤቶች ለዳኝነት ስራ ምቹ ከማድረግ አንጻር በአጠቃላይ ወደፊት ትኩረት ያስፈልጋቸዋል የተባሉትና መገናኛ ብዙሃኖች ከፍርድ ቤቶች ጋር እንዲሁም ፍርድ ቤቶች ከመገናኛ ብዙሃኖች ጋር ምን ሊሰሩ ታስቧል በሚሉ ዙሪያ ላይ ትኩረት ያደረግንበት የዛሬ መሰናዷችን በዚሁ ቋጭተናል። የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነበርሁ። ከሌሎች መሰናዶች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ቸር ይግጠመን። ዳኝነት የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲኤፍ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ፕሮግራም ነው። ፕሮግራሙ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን። ዳኝነት